በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ጌታ ይመስገን። የእግዚአብሔር ስም የጸና ግንብ ነው። ጻድቅ ወደ እርሱ ሮጦ ከፍ ከፍ ይላል ይላል እግዚአብሔር ቃል። የእግዚአብሔርን ስም ጠርተን ከስንቱ እንደወጣን ሁላችንም ወደኋላ ልናስብ እንችላለን። ከብዙ ነገር የጌታን ስም ጠርተን ወተናል። እግዚአብሔር የተመሰገነ ይሁን። ጌታ ስሙ የተባረከ ይሁን። ዛሬም እግዚአብሔር ይናገረናል። እግዚአብሔር መንፈስ እንደሚናገረን አምናለሁ። እግዚአብሔር በመካከላችን አለ። እግዚአብሔር እኛን የጠራበትን ዓላማ እንድናስብና እንዴት መመላለስ እንደሚገባን በዚህ ሐሳብ ላይ ነው እንነጋገረው። ከዛ በፊት ግን እግዚአብሔርን ቃል አነባለሁ። ሁለተኛ ጴጥሮስ ምዕራፍ 3 ላይ ሁላችንም ብናነበው አብረን ደስ ይለኛል። ሁለተኛ ጴጥሮስ ምዕራፍ 3 ከቁጥር 3 ጀምሮ በጌታ በኢየሱስ ስም አነባለሁ። በመጨረሻው ዘመን እንደራሳቸው ምኞት የሚመላለሱ ዘባቾች በመዘበት እንዲመጡ ይህን በፊት እወቁ። እነርሱም የመምጣቱ ተስፋ ቃል ወዴት ነው? የታለ ጌታ ኢየሱስ ይመጣል የተባለው? የታለ የተስፋ ቃል? የታለ የመጣው ይላሉ ነው ማለቱ ነው። የመምጣቱ የተስፋ ቃል ወዴት ነው? አባቶች ከመቱባት ጊዜ ከፍጥረት መጀመሪያ ይዘው ሁሉ እንዳለ ይኖራልና ይላሉ። ሰማያት ከጥንት ጀምረው ምድርም በእግዚአብሔር ቃል ከውሃ ተጋጥማ በውሃ መካከል እንደነበሩ ወደው አያስተውሉምና። እንግሊዝኛው ምን ይላል? ይሄንን willingly ignorant ናቸው ይላል። willingly ignorant ናቸው ነው የሚለው ይሄንን ቦታ ላይ። እና ሰው መማር ማወቅ እየፈለገ ሳይችል ቀርቶ ኢግኖራንት ቢሆን ያሳዝናል። ግን እዚህ ቦታ ላይ ስለ እነኚህ ሰዎች ምንድን ነው የሚናገረው? ዊሊንግሊ ኢግኖራንት ናቸው፣ ወደው አያስተውሉም ይላል። በዚህም ምክንያት ያን ጊዜ የነበረ ዓለም በውሃ ሰጥሞ ጠፋ። አሁን ያሉ ሰማያትና ምድር ግን እግዚአብሔርን የማያመልኩት ሰዎች እስከሚጠፉበት እስከ ፍርድ ቀን ድረስ ተጠብቀው በዚያ ቃል ለእሳት ቀርተዋል። እናንተ ግን ወዳጆች ሆይ በጌታ ዘንድ አንድ ቀን እንደ ሺህ ዓመት፣ ሺህም ዓመት እንደ አንድ ቀን እንደሆነ ይህን አንድ ነገር አትርሱ። ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም። ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል። የጌታው ቀን ግን እንደ ሌባ ሆኖ ይመጣል። በዚያም ቀን ሰማያት በታላቅ ድምፅ ያልፋሉ፣ የሰማያትም ፍጥረት በትልቅ ትኩሳት ይቀልጣል፣ ምድርም በእርሷም ላይ የተደረገው ሁሉ ይቃጠላል። ይህ ሁሉ እንዲህ የሚቃጠል ከሆነ የእግዚአብሔርን ቀን መምጣት እየጠበቃችሁና እያስቸኮላችሁ በቅዱስ ኑሮ እግዚአብሔርንም በመምሰል እንደምን ልትሆኑ ይገባችኋል? ስለዚያ ቀን ሰማያት ተቃጥለው ይቀልጣሉ፣ የሰማይን ፍጥረት በትልቅ ትኩሳት ይፈታል። ነገር ግን ጽድቅ የሚኖርባትን አዲስ ሰማይና አዲስ ምድር እንደ ተስፋ ቃል እንጠብቃለን። ስለዚህ ወዳጆች ሆይ ይህን እየጠበቃችሁ ያለ ነውርና ያለ ነቀፋ ሆናችሁ በሰላም በእርሱ እንድትገኙ ትጉ። ጌታችንም ትዕግስት መዳናችሁ እንደሆነ ቁጠሩ። አሁን ያነበብነው ክፍል ላይ ባጭሩ የሚለው ምንድን ነው? ጌታ ኢየሱስ ክርስቶስ ይመጣል ነው የሚለው። ጌታ ኢየሱስ ክርስቶስ ይመጣል ተብሎ ነበረ። የታለ የሚሉ አሉ ዘባቾች። ነገር ግን እናንተ ይሄን ነገር አስቡ። አንድ ቀን እንደ አንድ ሺህ
አንድ ሺህ ደግሞ እንደ አንድ ቀን እንደሆነ አስቡ። ጌታ ኢየሱስ ይመጣል። በዚህ ውስጥ ግን እናንተ እንዴት ልትኖሩ ይገባችኋል የሚለው። ስለዚህ ወዳጆቹ ይህን እየጠበቃችሁ ያለ ነውርና ያለ ነቀፋ ሆናችሁ በሰላም በእርሱ እንድትገኙ ትጉ ይላል። ጌታ ኢየሱስ ክርስቶስ ይመጣል። ጌታ ኢየሱስ ክርስቶስ ይመጣል። ስለ ጌታ ኢየሱስ ክርስቶስ የመጀመሪያው መምጣት ለመጀመሪያ ጊዜ የተናገረው እግዚአብሔር ራሱ ነው። ጌታ ኢየሱስ ክርስቶስ ወደዚህ ዓለም እንደሚመጣ ሰው ሆኖ እንደሚመጣ ወይም ደግሞ እኛን ለማዳን እንደሚመጣ የጠላትን ስራ ሊያፈርስ እንደሚመጣ መጀመሪያ የተናገረው ራሱ እግዚአብሔር ነው። መልእክተኛም አይደለም። በዘፍጥረት ምዕራፍ 3 ላይ ከሴቲቱ የሚወለደው የባቡን ራስ ምን ያደርጋል? ይቀጠቅጣል ብሎ የተናገረው እግዚአብሔር ራሱ ነው። ከሴቲቱ የሚወለደው የባቡን ራስ ይቀጠቅጣል። ስሙን እዚህ ላይ አልገለጠውም፣ ስሙን አልተናገረም፣ ግን ስለ ኢየሱስ ክርስቶስ ነው። ከዛ በኋላ ቀጥሎ የተናገረ ሙሴ ነው። ምንድን ነው ያለ ሙሴ? እግዚአብሔር ከወንድሞቻችሁ መካከል እንደኔ ያለ ነቢይ ያስነሳላችኋል ብሎ ሊመጣ ስላለው ስለ ጌታ ኢየሱስ ክርስቶስ ተናግሯል። ከዚያም በኋላ ነቢያትን ብዙ ተናግረዋል ስለ ጌታ ኢየሱስ መምጣት። አንዱን ክፍል ብንመለከት ኢሳይያስ 9:6 ላይ ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ብሎ ኢሳይያስ በምዕራፍ 9 ላይ የተናገረው ስለማን ነው? ስለ ጌታ ኢየሱስ ክርስቶስ ነው። ከዛም በኋላ ጊዜው ሲደርስ እግዚአብሔር መልአኩን ልኮ ወደ ማርያምና ወደ ዮሴፍ ስለ ጌታ ኢየሱስ ክርስቶስ እንዲሁ ተናግረዋል። እነሆ ወንድ ልጅ ትጸንሳለች፣ እርሱ ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ ብሎ ለዮሴፍ ተናግረዋል። እና እግዚአብሔር ከተናገረበት ከመጀመሪያው ጀምሮ ጌታ ኢየሱስ እስከተወለደበት ድረስ ብዙ ጊዜ አልፏል፣ ብዙ ዘመናት አልፈዋል፣ በሺ የሚቆጠር ዘመናት አልፏል። ይሁን እንጂ ኢየሱስ ክርስቶስ ተወልዷል ልክ እንደተባለ። ስለ ሁለተኛው ስለ ጌታ ኢየሱስ ክርስቶስ መምጣት ደግሞ ልክ ጌታ ኢየሱስ ባረገበት ዕለት ደቀ መዛሙርት እያዩት ከፍ ከፍ ባለ ሰዓት ሐዋርያት ሥራ ምዕራፍ 1:11 ላይ ልክ ደቀ መዛሙርት እየተመለከቱ እያለ ሞትን ድል አድርጎ ከተነሳ በኋላ በደብረ ዘይት ተራራ ላይ ሲያርግ ደቀ መዛሙርቱ ትኩር ብለው ወደ ሰማይ ሲመለከቱ ሳሉ እነኛ ሁለት መላእክት ወይም ደግሞ ነጫጭ ልብስ የለበሱ ሁለት ሰዎች ይላል መላእክት እንደሆኑ ነው የምንረዳው። ይህ ኢየሱስ እንዲህ እንዳያችሁት ወደ ላይ ሲወጣ እንዳያችሁት ተመልሶ ይመጣል። ኢየሱስ ክርስቶስ ተመልሶ ይመጣል። እንግዲህ ይሄ ከተባለበት ጊዜ ጀምሮ እስካሁን 2000 ዓመት ያህል እንደዛ አልፏል። እና ለዚህ ነው በጴጥሮስ ላይ ቅድም ባነበብነው ክፍል ላይ ጴጥሮስ ምዕራፍ 9 ላይ በተለይ አንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም፣ ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወደው ስለ እናንተ ይታገሳል። ስለዚህ ምንድን ነው ያለው? ኢየሱስ ክርስቶስ ይመጣል። ኢየሱስ ክርስቶስ ይመጣል። ልክ የመጀመሪያው ትንቢት ተነግሮ እስከተፈጸመበት ጊዜ ብዙ ዘመናት ቢያልፉም ሆኗል። አሁንም ኢየሱስ እንደሚመጣ ከተነገረበት እስካሁን ድረስ ብዙ ዘመናት አልፈዋል። ነገር ግን ይመጣል ኢየሱስ ክርስቶስ። ኢየሱስ ይመጣል። ክብር ለእግዚአብሔር ይሁን። እንግዲህ ይሄ ከሆነ ኢየሱስ የሚመጣ ከሆነ እስከዚያ ድረስ እንዴት ነው ልንመላለስ የሚገባን? እግዚአብሔርስ ደግሞ ለምንድን ነው የመረጠ? ለምንድን ነው ያዳነ? ለምንድን ነው ወደዚህ መዳን ያመጣን የሚለው ነገር እንድናስብ እግዚአብሔር የሚፈልግ ይመስለኛል። ይሄንን ነው እግዚአብሔር በውስጥ ያስቀመጠው። ለምንድን ነው እግዚአብሔር እኛን የጠራን? እኛን የመረጠን? እስራኤላውያን ለምንድን ነው የመረጠው? ባለፈው ሳምንት እህታችን በጌታ በኢየሱስ ክርስቶስ ሞትና ትንሣኤ በክርስቶስ የሆነውን ነገር እግዚአብሔር መንፈስ በእህታችን አልፎ ይናገረን ነበር፣ ለምን እንደተጠራ
በክርስቶስ የሆነልን ነገር እንመለከት ነበር። እግዚአብሔር ስለዚህ የተመሰገነ ይሁን ስለጠራን ማለት ነው። ከምድር አህዛብ መካከል እግዚአብሔር እስራኤልን የመረጠው የእስራኤል አምላክ ተብሎ ሊጠራ የወደደው ለምንድን ነው? እኛንስ ለምንድን ነው የጠራን? ይሄንን ለጥቂት ጊዜ እንድናስብ ፈልጋለሁ። አሁን የምናገረው እንደ መግቢያ የሆኑ ሐሳቦችን ነው። በዘዳግም 7:6 ላይ እንደዚህ የሚል ቃል አለ። ለአምላክህ ለእግዚአብሔር አንተ ቅዱስ ህዝብ ነህና የተለየ ህዝብ ነህና ማለት ነው። ለአምላክህ ለእግዚአብሔር አንተ ቅዱስ ህዝብ ነህና በምድር ፊት ከሚኖሩ አህዛብ ሁሉ ይልቅ ለርሱ ለራሱ ህዝብ ትሆንለት ዘንድ አምላክህ እግዚአብሔር መረጠህ። በምድር ከሚኖሩ አህዛብ ሁሉ ይልቅ ለሱ የተለየ እንድትሆን ነው የተመረጥከው። የተመረጣችሁበት ዓላማ ይሄ ነው የሚለው አንደኛ ጴጥሮስ 2:9 ላይ ሁላችንም እንደምናውቀው እናንተ ግን ከጨለማ ወደሚደነቁ ብርሃን የጠራችሁ የርሱም በጎነት እንድትነግሩ የተመረጠ ትውልድ የንጉስ ካህናት እንደዛ ይላል። እኛም ለምንድን ነው የተመረጥንበት? በግልጽ እዚህ ጋር ይናገር የተመረጠ ትውልድ እውነተኛው አምላክ በጎ የሆነው ቅዱስ የሆነው አምላክ የሚያድነው አምላክ የሚታደገው አምላክ ትክክለኛው አምላክ በእስራኤል እንዳለ እንዲታወቅ በእኛም እንዳለ እንዲታወቅ ነው። ለዚህ ነው እግዚአብሔር የጠራንበት ዓላማ። በሕዝቅኤል 39:7 ላይ ቅዱስም ስሜ በሕዝቤ በእስራኤል መካከል ይታወቅ ዘንድ አህዛብም እግዚአብሔር የእስራኤል ቅዱስ እኔ እንደሆን ያውቁ ዘንድ ነው እናንተን የጠራኋችሁ ነው የሚለው። በእስራኤል ያለው አምላክ ቅዱስ የሆነ አምላክ እንደሆነ አህዛብ ያውቁ ዘንድ ነው እናንተን የጠራኋችሁ። ትዝ ይላችኋል በአንደኛ ሳሙኤል ዳዊት ጎልያድን በገጠመበት ጊዜ ዳዊት የተናገረው አንድ ነገር አለ። እግዚአብሔር አንተን አሳልፎ ይሰጠኛል እንዲህ ያደርጋለሁ ካለ በኋላ ይሄም የሚሆንበት ዓላማ ይሄ ነው ብሎ የተናገረው ነገር አለ። እሱን አነባለሁ። እግዚአብሔር ዛሬ አንተን በእጅ አሳልፎ ይሰጣል፣ እመታህም አለው፣ ራስህንም ካንተ አነሳዋለሁ፣ የፍልስጤማውያንንም ሰራዊት ሬሶች ለሰማይ ወፎች ለምድር አራዊት ዛሬ ይሰጣለሁ፣ ይኸውም ምድር ሁሉ በእስራኤል ዘንድ አምላክ እንዳለ ታውቅ ዘንድ ነው። በእስራኤል ዘንድ እውነተኛ አምላክ እንዳለ ይታወቅ ዘንድ ነው ይሄንን የሚያደርገው እግዚአብሔር ብሎ ዳዊት በዚህ ቦታ ላይ ነገረ። ስለዚህ እግዚአብሔር እኛን የጠራን ለእርሱ ተለይተን በእኛ እንዲከብር እውነተኛ ቅድም እንዳልኩ እውነተኛ የሚያድን አምላክ እኛ መካከል እንዳለ የማያምኑ ሰዎች አህዛብ እንዲያውቁ ነው እኛን የጠራንበት ዓላማ ይሄ ነው። ዛሬ እኛን ሰዎች ሲያዩ ማለት ነው በምንኖርበትም በምንሰራበት አካባቢ እኛን ሲያዩ የምናመልከው አምላክ በእኛ ምን ያህል ይታያል የሚለውን እስኪ እናስቡላችሁ። ሌላ ስፍራ ላይ አንድ ታሪክ አለ ትዝ ይላችኋል። ነማን ወደ ኤልሳ መጥቶ ከዛ ከለምጹ ለመፈወስ ወደ ኤልሳ በመጣ ጊዜ ከተፈወሰ በኋላ ይዞት የመጣውን ሀብትና ንብረት ለነብዩ ሊሰጠው ፈልጎ ነብዩ አልቀበልም አለ እና ከመሄዱ በፊት ግን አንድ ነገር ለመነው ኤልሳን። እነሆ ከእስራኤል ዘንድ በቀር በምድር ሁሉ አምላክ እንደሌለ አውቅ ያለሁኝ እና እባክህን ብሎ አንድ ነገር ይለምነዋል። ከእንግዲህ ወዲህ ከእግዚአብሔር በቀር ለሌሎች አማልክት የሚቃጠል መስዋዕት ወይም ሌላ መስዋዕት አላቀርብምና ሁለት የበቅሎ ጭነት አፈር እንድወስድ ሽትለኝ ዘንድ ባክህን ብሎ ለመነው ይላል። ስለዚህ ነማን መጥቶ ያየው ነገር ምንድን ነው? ነማን አሶራዊ ነው። እዛ ብዙ የሚመለኩ አምላኮች አሉ። ግን አንድ ነገር ገብቶት ነው የተመለሰው። እነሆ ከእስራኤል ዘንድ በቀር በምድር ሁሉ አምላክ እንደሌለ አወቅኩ። ስለዚህ እግዚአብሔር እስራኤል የመረጠበት ዓላማ ይሄ ነው። እኛንም የመረጠበት ዓላማ ይሄ ነው፣ በእኛ እውነተኛ አምላክ እንዳለ እንዲታወቅ ማለት ነው። ለዚህ ዓላማ ነው እግዚአብሔር የጠራን ወይም የለየን።
ስለዚህ በዚህ ለተጠራንበት ዓላማ ተለይተን እንደሚገባ እንድንኖር እግዚአብሔር ይርዳል። እንዴት እንደሚገባ እንደምንኖር ባለፈው እህታችን ለታከፍለን ያከፈለችን ክፍል ላይ ኤፌሶን መጽሐፍ ላይ ምዕራፍ 4 እና ምዕራፍ 5 አለ። በቃ እንዴት መመላለስ እንደዛ ላይ ታገኛለ አለ። እሱን አለም አሁን ማከፍላችሁ ኤፌሶን ምዕራፍ 4 እና ምዕራፍ 5 እንዴት በተጠራንበት ጥሪ እንደሚገባ ልንመላለስ እንደሚገባን እዛ ላይ በዝርዝር ይናገራል። እሱን አለም አሁን ማከፍላችሁ እግዚአብሔር ምን ይፈልጋል ማለት ነው? ምን ሊያደርገን ይፈልጋል? እኛ እግዚአብሔር የራሱ ዕቃ የክብር ዕቃ ሊያደርገን ሊያነጻን ሊለየን ይፈልጋል። እውነት ነው ተለይተናል እግዚአብሔር፣ ግን ፍጹም እንድንለይ እግዚአብሔር ይፈልጋል። ያልተለየንባቸው ነገሮች በእንደኛ ነገር እንድንለይ እግዚአብሔር ይፈልጋል። ከመካከላችሁ ውጡና ምን ሁኑ? የተለያችሁ ሁኑ። እርኩስንም ምን አድርጉ? አትንኩ። ከመካከላቸው ውጡና የተለያችሁ ሁኑ፣ እርኩስንም አትንኩ ይላል ይሄ ሁሉን የሚገዛ ጌታ። ሁለተኛ ቆሮንቶስ ምዕራፍ 6 17 ላይ እኔም እቀበላችኋለሁ ለእናንተም አባት ሆናለሁ እናንተም ለኔ ወንድ ልጆችና ሴት ልጆች ትሆኑኛላችሁ። ስለዚህ እግዚአብሔር ምንድነው የሚፈልገው? በቃ ፈጽሞ እንድንወጣና ያ እርኩስ የተባለውን ነገር እንዳንነካ። እርኩሱን ነገር ምን አድርጉ? አትንኩ። ቀደም በጸሎት እግዚአብሔር መንፈስ ወንድማችን የመራው ሲጸልይ እንደነበርና ይሄንን ነው እግዚአብሔር ይያለን ያለው። በሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 20 ላይ የኛን ድርሻ እግዚአብሔር ቃል ይናገራል። እግዚአብሔር ሊለየንና ሊያነጻን ይፈልጋል እና ምንድን ነው የሚለው? ማንም ይላል እዛ ቦታ ላይ ማንም ራሱን ከነዚህ ቢያነጻ ለጌታው የሚጠቅም የክብር ዕቃ ይሆናል ብሎ እዛ ቦታ ላይ ከምን ከምን ማንጻት እንደሚገባ ራሳችንን ይናገራል። ስለዚህ እግዚአብሔር በእኛ ራሱን ሊገልጥ ከፈለገ ለዚህ ዓላማ ከጠራን እንዴት ነው ልንመላለስ የሚገባው? እዚህ ቦታ ላይ አሁን እንዳየን በቅድስና እንድንመላለስ እግዚአብሔር ይፈልጋል። ለእግዚአብሔር ሙሉ ለሙሉ ተለይተን እንድንመላለስ እግዚአብሔር ይፈልጋል። እግዚአብሔር ቃል ብትመለስ እመልሳለሁ ይላል። ብትመለስ ማለት አንድ እርምጃ ወደ እግዚአብሔር ለመመለስ እኛ ብንወስንና ብንጀምር እግዚአብሔር ደግሞ ምን ያደርገናል? ሊመልሰን ወደ ራሱ ሊያስጠጋ ነው። እዚህ ቦታ ላይ የተስፋ ቃል የሚሰጠን ብትመለስ መልሳለሁ፣ በፊቴም ትቆማለህ። በእግዚአብሔር ፊት መቆም የሚቻለው ለካስ የተመለሰ ሰው ነው በእግዚአብሔር ፊት መቆም የሚችለው አይደል እንዴ? ብትመለስ እመልሳለሁ፣ ከዛስ በፊቴም ትቆማለህ። በእግዚአብሔር ፊት መቆምና በሰው ፊት መቆም የተለያየ ነገር። ካልተመለስን በእግዚአብሔር ፊት መቆም አንችልም። ብትመለስ እመልሳለሁ በፊቴም ትቆማለህ። ስለዚህ ማን ነው በእግዚአብሔር ፊት መቆም የሚችል? የተመለሰ ነው ማለት ነው። በእግዚአብሔር ፊት መቆም እና ቀደም እንዳልኩኝ በሰው ፊት መቆም፣ በሰው ፊት ተለማምደው ብዙ ተለማምደው መቆም ይቻላል። በእግዚአብሔር ፊት ግን ተለማምደው መቆም አይቻልም፣ ምንም አይለመድም። ከዛ በኋላ ቀጥሎ ምን ይላል? የከበረውንም ከተዋረደው ብትለይ እንደ አፌ ትሆናለህ። ሁለተኛ ምንድነው? የከበረውን ከተዋረደው መለየት። የከበረውንም ከተዋረደው ብትለይ እንደ አፌ ትሆናለህ። የእግዚአብሔር አፍ መሆን ማለት እግዚአብሔር የሚናገርበት መሆን፣ የእግዚአብሔር ዕቃ መሆን። ቅድም እንዳለው የተለየ የክብር ዕቃ ይሆናል፣ ማንም ራሱን ቢያነጻ ይላል። እና ይሄን ብታደርግ ኤርምያስ 15 19 እስከ 21 ያለውን አሁን እንትን ያለሁት እና በቃ ይሄን ብታደርግ ከዚህ በኋላ ያለውን ነገር ለእኔ ተወው የሚል ይመስላል። ክፍሉ እንዳላችሁ ብታነቡ ጠላቶችህ ቢመጡብህ ምን አደርግሃለሁ? ይዋጉሃል፣ አያሸንፉም፣ እኔ ከአንተ ጋር ነኝና ይላል። ከክፉ ሰዎች እጅ፣ ከጨካኞች እጅ እቤዥሃለሁ እና እነርሱ ወደ አንተ ይመጣሉ እንጂ አንተ ወደ እነሱ አትሄድም ይላል። ምን ብታደርግ? አንደኛ ብትመለስ፣ ሁለተኛው ደግሞ የከበረውን ከተዋረደው ብትለይ።
እንዴት ልንመላለስ እንደሚገባ ነው እያየናለ ነው። የከበረውንም ከተዋረደው ብትለይ የትም ቢሆን የትም ቦታ ማለት ነው፣ በየትም ቦታ አውሮፓም ብንኖር ኢትዮጵያም ብንሆን ማለት ነው። አንዳንድ ጊዜ ሳናስተውል የምንላቸው ነገሮች አሉ። አይ ኢትዮጵያ ነው እንጂ ብለን የምንለው ነገር አለ። While you are in Rome, be like the Romans to me. But Christian doesn't say that. Right? Rome is not the Roman who is the Roman. We are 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 the Roman. If you are the Roman, you will be able to say that. You are the Roman. You are the Roman. You are the Roman. ያባቴ መንፈስ በዚህ አለ ማለት እዛ ባገሯ በጓዳዋ የተለማመደችው ስላገኘችው እዚ እና ወደቀችለት ማለት እምንድነው የትም ብንሆን ማለት እዚህም ብንሆን ኢትዮጵያም አውሮፓም ብንሆን እሱ ሁሉን የሚገዛ ጌታ ነው። ከብር ለእግዚአብሔር ይሁን። ሰሞኑን በተለይ ትላንት ይመስለኛል አው እየጸለይኩ ያለ እግዚአብሔር አንድ ነገር ተናገረ። እግዚአብሔር መንፈስ ተናገረኝ ምንድነው ይሄ የሰጠን ጌታ የሰጠን ህይወት መንፈሳዊ ህይወታችን ይሄ በክርስቶስ ያገኘነው አዲስ ህይወት ሁኔታዎችን አዳፕት የሚያደርግ አይደለም ወይም ሁኔታዎችን ሰርከምስታንስን ነገሮችን አዳፕት አድርጎ ተስማምቶ የሚኖር አይደለም። ምን ማለት እንደሆነ ግልጽ አደርጋለሁ። መንፈሳዊ ህይወት ይሄ አዲስ ህይወት በጌታ ያገኘነው ተጽኖችና ሁኔታዎችን አዳፕት የሚያደርግ አይደለም። ከእግዚአብሔር ያልሆነውን ንጽህና ቅድስና እውነት የሌለበትን ነገር ተስማምቶ መኖር የሚችል የሚስማማው አይደለም። ምን ማለት ነው? ለምሳሌ ኖርማሊ ሰው ይሄ ናቹራል ኢንቫይሮንመንትን አዳፕት እንዲያደርግ ነው የተፈጠረው። ይሄን እናቃለንላችሁ። ቀዝቃዛ ቦታ ምን ይድ ሞቃት ቦታ ምን ይድ በረሃ ምን ይድ አዳፕት አድርገን መኖር እንችላለን። ሰው እንደዛ አዳፕት አድርጎ መኖር ይችላል። ግን ይሄ አዲሱ ያገኘነው መንፈሳዊ ህይወታችን ግን እንደዛ አይደለም። ማለት ለምሳሌ አሁን ዲፕሬሽን ያለበት ቦታ ወይም ሀገር እንበል እንግዲህ እዚህ አውሮፓ ላይ ይባላል እኔ እንግዲህ አላውቅም ማለት እናዝናለን አዝኛ ቃለሁ ግን ጌታ ሲያጽናናኝ ራሴን አገኛለሁ እንጂ ዲፕሬስድ ሆነን ማለት አንቀርም እንደዛ እና እንዴ ዲፕሬሽን ያለበት ቦታ ላይ ይሄ በክርስቶስ ያገኘነው ህይወት ያንን አዳፕት አድርጎ አይኖርም አይመቸውም። ቅድስና ንጽህና የሌለበትንም ነገር አዳፕት አድርጎ ተመቻችቶ መኖር አይችልም። ለፈለክስ ነገር አብታውቻል ሙቀት ቢኖር ያን አዳፕት እናደርጋለን። ቅዝቃዜም ቢኖር አዳፕት ያደርጋል። ናቹራል መንፈሳዊ እንትናችን ግን እንደዛ አይደለም። እየጸለይኩ ይያለ እንደዚህ ያለኝ እግዚአብሔር መንፈስ በውስጤ ይሄ ሐሳብ መጣ። እግዚአብሔር መንፈስ እንደተናገረኝ ነው የማምነው። መቼም ሌላው ይሄን አይናገርም። እና ይሄ ያገኘነው ህይወት እውነት የሌለበትን ቅድስና የሌለበትን ነገር እግዚአብሔር ማይከብርበትን ነገር አዳፕት አድርጎ መኖር የሚችል አይደለም። ተጽዕኖን አዳፕት የሚያደርጋለን። ቅድም ወንድማችን እንጸልይ ያለው ዝም ብሎ አይደለም። በመንፈሱ አንድ የሆነ ነገር ተጽዕኖ እንዳለ ወይም ደግሞ በቃ ያ ነገር መፍረስ አለበት የሚል ነው። ይሄ ያገኘነው አዲሱ ህይወት እንጂ ተለማምዶ ተስማምቶ የሚኖር አይደለም። ይሄ ማለት ባዮሎጂካሊ ፊዚዮሎጂካሊ አዳፕት አሁን ሲሞቀን ያልበናል። በላብ ቅዝቃዜ ማነው ሙቀት ይወጣል። ሰውነታችን በ37 ዲግሪ እንዳያልፍ በዛ ነው ኖርማል የሚሰራውና መካኒዝሞች አሉ ሰውነታችን እንትን የሚያደርግበት። መንፈሳዊ ህይወታችን ግን እንደዛ አይደለም። አግኝታችሁኛል ሐሳቡን አይደል? እና ዲፕሬሽን ባለበት ቦታ አዳፕት አድርጎ ዲፕሬስድ ሆኖ መኖር አይችልም። እጅ አይሰጥም ማለት ነው። ለጠላት ተጽኖ ባለበትም እንደዛው ተስማምቶ መኖር የሚችል አይደለም። ለዚህ በጣም ጥሩ የሆነ በቃ እንትን የሚሆነን የዳንኤልን ህይወት መመልከት እንችላለን። ጥቂት እናያለን እሱ ዳንኤል ምዕራፍ 1 ከ1 እስከ 2
እናነባለን ጥቂት የዳንኤል ህይወት ላይ እንቆያለንና በዳንኤል ምዕራፍ 1 ከአንድ እስከ 2 ላይ እንደዚህ የሚል ቃል አለ። የይሁዳ ንጉስ ኢዮአቄም በነገሰ በሶስተኛው ዓመት የባቢሎን ንጉስ ናቡከደነጾር ወደ ኢየሩሳሌም መጥቶ ከበባት። ጌታም የይሁዳ ንጉስ ኢዮአቄምን ከእግዚአብሔርም ቤት ዕቃ ከፍሎ በእጁ አሳልፎ ሰጠው። እርሱም ወደ ሰናወር ምድር ወደ አምላኩ ቤት ወሰደው፣ ዕቃውንም ወደ አምላኩ ግምጃ ቤት አገባው ይላል። እንዴ ለምንድን ነው እግዚአብሔር ይሄንን ህዝቡን የመረጠውን ህዝብ ብዙ ዋጋ ከፍሎ ከባርነት ያወጣውን ህዝቡን ለጠላት አሳልፎ የሰጠው? ንጉሱንስ ለምንድን ነው አሳልፎ የሰጠው? ደግሞ የእግዚአብሔርን ቤት ዕቃ ከካህናትና ከሊቀ ካህኑ በስተቀር ማንም ድርሽ የማይልበትን የእግዚአብሔርን ዕቃ ከፍሎ አሳልፎ ሰጠው ይላል። ለዛ ነው አለ የሚለው። ለምንድን ነው እግዚአብሔር ይሄንን ያደረገው? እግዚአብሔር ለምንድን ነው የራሱን ህዝብ አሳልፎ ሰጠ ይላል? የቤተ መቅደሱን ዕቃ አሳልፎ ሰጠ፣ ንጉሱንም አሳልፎ ሰጠ ይላል። ንጉሱ 3 ዓመት ከነገሰ በኋላ ነው የሚለው። በሶስተኛው ዓመት ነው የሚለው። ይሄ ንጉስ ምናልባት አላውቅም እድል ተሰጥቶት ነበር ማለት 3 ዓመት አልተጠቀምበትም እና አሳልፎ ሰጣቸው ይላል። ለምን አሳልፎ እንደሰጣቸው ዕዝራ ምዕራፍ 5 ቁጥር 12 ላይ ቁልጭ አድርጎ ይነግራል። አነባዋለሁ እዚህ ጋር ስለጻፍኩት ማለት ነው። አሁን እሱን መግለጽ አያስፈልግም። ዕዝራ 5 12 ላይ እንደዚህ ይላል። ዕዝራ 5 12 ለምን እግዚአብሔር ህዝቡን ለጠላት አሳልፎ እንደሰጠ እዛ ቦታ ላይ ይናገራል። አባቶቻችንም የሰማይ አምላክ የሰማይን አምላክ ካስቆጡ በኋላ በከለዳውያን በባቢሎን ንጉስ በናቡከደነጾር እጅ አሳልፎ ሰጣቸው። እርሱም ይህን ቤት አፈረሰ፣ ህዝቡንም ወደ ባቢሎን አፈለሰ። ኦኬ። ስለዚህ ምንድን ነው የሚለው? አባቶቻችን ምን ስላደረጉ? የሰማይን አምላክ እግዚአብሔርን ስላስቆጡት ለከለዳውያን ንጉስ ለናቡከደነጾር አሳልፎ ሰጣቸው ይላል። ይሄንን ነው የሚናገረው። ስለዚህ ቀደም ምን ብለን ነበር? ለምንድን ነው እግዚአብሔር ይሄን የራሱን ህዝብ አሳልፎ ለጠላት ሰጠው? ስላስቆጡት ነው። እግዚአብሔርን ስላስቆጡት ነው አሳልፎ የሰጣቸው። አንዳንድ ጊዜ መሆን ያልነበረበት ነገር፣ እግዚአብሔር ያላቀደው፣ እግዚአብሔር የማይፈልገው ነገር በህይወታችን ሊሆን ይችላል። ምንድን ነው ያልኩኝ? አንዳንድ ጊዜ በህይወታችን መሆን ያልነበረበት ሊሆን ይችላል። ምን ማለቴ ነው? ለምሳሌ ልጆች አላችሁ፣ ሁላችሁም ልጆች አላችሁ። ልጄን የዛሬ ወር ወይም የዛሬ ዓመት በዚህ ቀን በዚህ ሰዓት እቀጣዋለሁ ብላችሁ ፕላን ታደርጋላችሁ? እቅድ ትይዛላችሁ? ልጄን በዚህ ጊዜ እቀጣዋለሁ ማለት አባት የሚወደውን ልጁን ይቀጣል ይላል አለ እንዴ? እንደዛ አናደርግም ማለት ሲያጠፋ ነው የምንቀጣው። የሚያጠፋበትን ቀን አናውቅም። ፕላን ማለት ፕሮግራም አንይዝም። ልጆቻችንን ለመቅጣት ፕሮግራም አንይዝም። ሲያጠፉ ነው የምንቀጣቸው። እዚህ ቦታ ላይ ምንድን ነው የሚለው? ስላስቆጡት አሳልፎ ሰጣቸው። ባያስቆጡት ኖሮስ፣ በመንገዱ ቢሄዱ ኖሮስ፣ እንደ እግዚአብሔር ሀሳብ ቢኖሩ ኖሮ ይሄ ሊሆን አይሆንም ነበር። ይሄን ለማለት ነው። ስለዚህ አባት የሚወደው ልጁን ይቀጣል ስለሚል ማለት እንዴት ነው አላለም? እንደው አላለ ገርፈን ቆንጥጠን ምን ነው ሲል አይ ስለሚወድህ ነው አይባልም። ሲያጠፋ ብቻ ነው የሚቀጣው ማለት ነው። ስለዚህ ይህ ምርኮ መሆን ያልነበረበት ነው። የእግዚአብሔር ሕዝብ የተማረከበት ምርኮ መሆን ያልነበረበት ነው። የአብርሃም ይስሐቅ ያዕቆብ አምላክ ተብሎ የተጠራበት ስሙ የተጠራበትን ህዝብ የራሱን ህዝብ ነው አሳልፎ የሰጠው፣ ቅድም እንዳለን ማለት ነው። እንደገና ደግሞ በእግዚአብሔር ቤት ውስጥ በጣም የከበሩ እቃዎች፣ ማንም ሄዶ ሊነካቸው የማይችሉትን እቃዎች አሳልፎ ሰጥቶ ያ የአሕዛብ ንጉስ ወስዶ በግምጃ ቤቱ አስቀመጣቸው ነው የሚለው። ስለዚህ አንደኛ እግዚአብሔር ጉዳዩ ከህዝቡ ጋር እንደሆነ እንድናስተውል ያስፈልጋል። ማለት እግዚአብሔር ጉዳዩ ከህዝቡ ጋር እውነት ነው። ያንን ቤተ መቅደስ ያንዛ ቦታ ማን ያው ስርዓቱን የቤተ መቅደሱን ስርዓት በእግዚአብሔር ቃል እናውቃለን። ግን እግዚአብሔር ጉዳዩ ከህዝቡ ጋር ነው።
ጌታ ኢየሱስን ምን አሉት ደቀ መዛሙርቱ? ይሄንን ቤተ መቅደስ ታያለህ ወይ? እንዴት ያምራል ባሉት ጊዜ ትዝ ይላቸዋል ያለው። ትመለከታለህ ይሄን ቤተ መቅደስ ሲሉት እሱ ምንድን ነው ያለው? አዎ፣ ድንጋይ በድንጋይ ላይ ሳይፈርስ አንድ አይቀርም። እንደውም ማቴዎስ 23:38 ላይ ነው እዛ ቦታ ላይ እንደውም ስንት ጊዜ ወደድኩኝ ዶሮ ጫጭቶቿን እንደምትሰበሰብ ለሰበሰባችሁ ወደድኩኝ፣ ስለዚህ ቤታችሁ የተፈታ ይሆንላችኋል፣ ይሄም ህንጻ ይፈርሳል። የእግዚአብሔር ጉዳይ ከህዝቡ ጋራ ነው፣ ከኛ ጋራ ነው የእግዚአብሔር ጉዳይ። ስለዚህ እዛ ክፍል ላይ ቀደም እንዳየነው እነኚህ ህዝቦች እግዚአብሔር ህዝብ ተማረኩ። ሆኖም ግን በዛ አምርኮ መሃል ቅሬታዎች ነበሩት። እግዚአብሔር ቅሬታዎች ነበሩት። ዳንኤል፣ ሲድራቅ፣ ሚሳቅ፣ አብደናጎም አራቱ ብቻ አይደሉም የተማረኩት፣ ብዙ ህዝብ ነው የተማረኩት። እና ከነኛ ውስጥ ያው ክፍሉን ሄደን ስናነብ እንደምታውቁት ንጉሱ ናቡከደነጾር ከነገስታቱና ከመኳንንቱ መካከል ክራይቴሪያዎች አሉ፣ ተመርጠው እንዲሰለጥኑና በቤተ መንግስት እንዲያገለግሉ ከተመረጡት መካከል አራቱ ሰዎች ዳንኤልን ጨምሮ እናገኛለን። እና እነኚህ አራት ሰዎች ምርኮኞች ናቸው። ነገር ግን በዛ በምርኮኝነታቸው ጊዜ ትልቅ ድል ነው የገጠማቸው። ማለት በዛ አገር እንግዲህ የታወቀ ትልቅ ቦታ መሆን አለበት። እዛ እንዲማሩ ነው የተደረጉት። እና ደግሞ ከቤተ መቅደስ ማነው ከቤተ መንግስቱ ከንጉሱ ማዕድም እንዲመገቡ ነው የተደረገው። እንዲህ አይነቱን እድል ነው ያገኙት። እና ዳንኤል ምዕራፍ 1 ቁጥር 8 ላይ ዳንኤል ምን ይላል? ዳንኤልም በንጉሱ መብልና በሚጠጣው ጠጅ እንዳይረክስ በልቡ አሰበ፣ እንዳይረክስም የጃንደረቦቹን አለቃ ለመነ ይላል። አንደኛ እንዳይረክስ አሰበ ለመነ የሚለው ነገር ምንድን ነው? አንድ ነገር ያውቃል ዳንኤል፣ ለእግዚአብሔር የተለየና የተቀደሰ እንደሆነ ያውቃል። ለእግዚአብሔር የተለየ ሰው እንደሆነ ጠንቅቆ ያውቃል። ይህን እናስተውላለን ነው እኛ ቅድም መጀመሪያ ላይ እንዳነሳን ለእግዚአብሔር የተለየን ከክርስቶስ ኢየሱስ የተነሳ ከራሳችን አይደለም፣ በክርስቶስ ኢየሱስ ደም ከመዋጀታችን የተነሳ የተለየን እንደሆነን እናስባለን ነው። ዳንኤል በዚህ ሰዓት እንዳይረክስ አሰበ ነው የሚለው። ለእግዚአብሔር የተለየ እንደሆነ ጠንቅቆ ያውቃል። ይህን እናውቃለን ነው እኛ ባለፈው እግዚአብሔር መንፈስ ሲናገረን ኃጢአት የማይመጥነን ሰዎች እንደሆነን እህታችን ስትናገረን ኃጢአት አይመጥነንም እያለ ስትልን ነበር ትዝ ይላችሁ። እንደ ዳንኤል ምንድን ነው ያለው? ይሄ ነገር ቅድም ለመናገር እንደሞከርኩኝ ተስማምቶ ሊሄድ አልቻለም። ለዳንኤል አልተመቸም። በጌታ ያለንን ማንነት አውቀን ለእግዚአብሔር ለመለየት ስንጨክንና ስንወስን እግዚአብሔር አብሮን ሆኖ ሊረዳን እንደሚችል በዚህ ቦታ ላይ እናያለን። እና ይሄንን ሲል የጃንደረቦቹ አለቃ በእነሱ ላይ የተመረጠው ሰው ምንድን ነው ያለው? ይሄ ነገር አይቻልም፣ በእኔ ላይ ታስፈርድብኛለን። ከሌሎቹ ሰዎች ሰውነታችሁ ከስቶና ተከስታችሁ ብትገኙ በእኔ ታስፈርድብኛለህ፣ ይሄ ነገር አይቻልም አለው። ማለት አንደኛ ምርኮኛ ነው እሱ፣ ይሄን እበላለሁ ይሄን አልበላም ማለት የሚቻልበት ሁኔታ አይደለም። ነገር ግን ይሄንን ለእግዚአብሔር ለመቀደስ ስለወሰነ እግዚአብሔር ምሕረትንና ሞገስን ሰጠው ይላል። ያ ብቻ አይደለም ጥበብንም ሰጠው ይላል። 10 ቀን ይሄን በቃ 10 ቀን ፈትነን እና ከዛ በኋላ የወደድከውን አድርግ። የጃንደረቦቹ አለቃ ዳንኤልን ይሄ የማይቻል ነገር ነው በእኔ ላይ ታስፈርድብኛለህ ባለው ጊዜ 10 ቀን ፈትነን ከዛ በኋላ ይሄንን ጥበብ እግዚአብሔር ሰጠው። ከዛ በኋላ 10 ቀን ከተፈተኑ በኋላ ያው የሆነውን ነገር ታውቃላችሁ። ምንድን ነው እዚህ ቦታ ላይ በጣም እንድናስተውለው የምፈልገው፣ አንደኛ ምርኮኛ ነው ዳንኤል። ምርኮኛ መብት የለው ማለት አመቻምቾ ያን በዛ ውስጥ መኖር ምክንያት ነበረው። ሁለተኛ እግዚአብሔር ማሳልፎ ሰጥቷቸዋል።
አይደል እንዴ? ታማርከው ይደዋል እግዚአብሔር ማሳለፉ ሰጠውቻል። በቃ እግዚአብሔርም ተተውናል ብሎ ያንን ነገር ማድረግ ይችላል ነበር። ሌላው ደግሞ የንጉስ ተዛዝ ነው፣ የማይሻር የንጉስ ተዛዝ ነው። ናቡከደነጾር ማለት የፈለገውን የሚገድል የፈለገውን የሚያደርግ አይነት እንደሆነ ከቃሉ እናቃለን። ያሉት ደግሞ በባቢሎን ነው። እስራኤል እንኳን ቢሆን እሺ እንደዛ አላለም። ኢትዮጵያ ቢሆን ምን ነው ማለት አንዳንድ ነገሮች አሉ። አይ ኢትዮጵያ ምን ላቸው ነገሮች አሉ። ነገር ግን ዳንኤል እነኚህ ሁኔታዎችን ቢኖሩ ለእግዚአብሔር ለመቀደስ ለመለየት ወሰነ። ዳንኤል አንድ ነገር ገብቶታል። ምንም እንኳን ዳንኤል ምርኮኛ ቢሆንም እግዚአብሔር ማሳለፎች ቢሰጣቸውም እግዚአብሔር እነ ዳንኤልን አሳልፎ ሰጠው በሉ ቻው ብሎ አልተመለሰም። አብሯቸው ነው ያለው። ምርኮኛም ቢሆን አብሯቸዋል። በባቢሎን በምርኮም ቢሆን እግዚአብሔር እኛን ትቶን በእስራኤል አልቀረም አብሮን ነው ያለው በሚል ያንን አብሮት ያለውን እግዚአብሔርን ለማክበር ዳንኤል ወሰነ። ከዛ በኋላ ቀደም እንዳልኩኝ ከአስር ቀን በኋላ እንዳውም የንጉሱን መብል ከሚበሉት ሁሉ ተሽለውና ወፍረው አምረው ተገኙ ይላል። ይሄ መቼም የእግዚአብሔር እጅ ካልሆነ በስተቀር በጥሬና በውሃ የሚሆን ነገር አይደለም። ስለዚህ ዳንኤል ሁኔታዎች አልገዙትም። እግዚአብሔር የሰጠን ህይወት ሁኔታዎችን አዳብት አድርጎ ተመቻችቶ የሚሄድ አይደለም እያልን ነበረ ቅድም። ከዛ በኋላ በዳንኤልም ህይወት እንደምታውቁት ምንድን ነው ከመጸለይና ካለመጸለይ ምርጫ በሚመጣበት ጊዜ አንበሳ ጉድጓድ ውስጥ መግባትን የመረጠ እነኛም ሶስቱ ለዛ ምስል መስገድ ወይም አለመስገድ ምርጫ በሚመጣበት ጊዜ ሳት ውስጥ ነው የገባው። ስለዚህ ይሄ የተሰጠን ህይወት እንደዚህ አይነት ነው። አይ ምን አለ ለዚች ብሎ ያንን አንበሳ ጉድጓድ አላለፈው፣ እነኛም ያነሳቱን አላለፉትም። የተቀበልነው መንፈሳዊ ህይወት በክርስቶስ ያገኘነው ህይወት ማለት ነው። የሚገዛ ሁኔታዎችን ወይም የሚያስገዛ እንጂ ምን የሚያደርግ አይደለም። አዳብት አድርጎ ተመቻችቶ የሚሄድ አይደለም። ከሁሉ ጋር በሁሉ ስፍራ መመሳሰል አንችልም። ከሁሉ ጋር በሁሉ ስፍራ መመሳሰል አንችልም ማለት መሄድ እስከምንችለው ድረስ እንሄዳለን። ከዛ በኋላ እግዚአብሔርን የሚያስቆጣ ነገር ላይ ግን ነው ማለት አለብን። ኤፌሶን ምዕራፍ 4:30 ላይ ለቤዛም ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ ምን አታደርጉ አታሳዝኑ። ምን አደረጉት ነው የሚለው? እግዚአብሔርን አስቆጡት። ስለዚህ አሳልፎ ሰጣቸው። እግዚአብሔርን ስላስቆጡት አሳልፎ ሰጣቸው። ዛሬ ምንድን ነው የሚለን? ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑ። በውስጣችን ያለውን አብሮን ያለውን ማለት ነው። እግዚአብሔር ይርዳን ራሳችን ማየት እንድንችል። ምናልባት በምርኮ ያለንበት ሁኔታም ካለ ጌታ ይርዳን ራሳችን እንድናይ። የተማረክንበት ነገር ካለ እግዚአብሔር ከድቅድቅ ጨለማ ከጨለማ መንግስት ወደ የሚደነቀው ብርሃን ወይም ወደ ፍቅሩ ልጁ መንግስት አፈለሰን ይላል አለም እግዚአብሔር ቃል። ሁለት መንግስት አለ። የብርሃን መንግስት አለ፣ የፍቅር መንግስት አለ፣ የጨለማ መንግስት አለ። በጥላቻ በመለያየት የምንመላለስ ከሆነ የት ነው ያለነው ማለት ነው? ምናልባት በምርኮ ውስጥ እንዳንሆን ማለት ነው። ማለት ሊትራሊ እዛ ቦታ ላይ የምርኮ ፊዚካሊ ተግዘው ነው ሄዱት። ዛሬ እንደዛ የምንሆንበት ሁኔታ የለም። ግን በመንፈስ ደግሞ ምርኮኞች ሆነን እንዳይሆን ለምሳሌ ቅድም ያነሳ ነው ቃል አለ፣ ብትመለስ እመልስሃለሁ እንደ አፌም ትሆናለህ። አንደበታችን የማን እንዲሆን ነው እግዚአብሔር የሚፈልገው? እግዚአብሔር እንዲሆን ነው አይደል? የሌላ ሆኖ ከሆነ ተማርከናል ማለት ነው። ማለት አንደበታችንን እግዚአብሔር እየተጠቀመበት ከሆነ ወይም ካልሆነ ይሄንን ነገር እንመልከት።
ስለዚህ እግዚአብሔር ቃል ዛሬም የሚለን ምንድነው? አዎ በርግጥ ለእግዚአብሔር ተለይተናል በቅድስና እንመላለሳለን ግን ምን ያህል ነው? ለእግዚአብሔር ቃል ማን ነው ዛሬ ራሱን በፈቃዱ ለእግዚአብሔር ምን የሚያደርግ የሚቀድስ? ቶታሊ ለእግዚአብሔር መሆን እንድንችል እግዚአብሔር ይርዳን። አንደበታችን ተማርኮ ይሆን እንዳፈይ ተወናለ ተብለን ማንንም የሚናገር ቢኖር እንደ እግዚአብሔር ቃል ይናገር ይያለ እግዚአብሔር ቃል እንዳለማውያን ያለምን ነገር በዚህ ዓለም ባየሩ ላይ እንደሚሰራው አለቃ ፈቃድ ምን መላለስ ከሆነ ምን እናገር ከሆነ ምርኮ ላይ ነው ያለነው ማለት ነው። ስለዚህ ዋናው ነገር እንግዲህ እግዚአብሔር በልብ ያስቀመጠው ነገር እግዚአብሔር እውነት ነው የሱስ ህዝብ እንደነን ጠርቶናል በክርስቶስ ኢየሱስ አዲስ ህይወት ሰጥቶናል የዘላለምን ህይወት አግኝተናል እና ይሄ ከሆነ እንዴት እንድንመላለስ ነው እግዚአብሔር የሚፈልገው? ጌታን እያስከበርን በቅድስና መመላለስ እንድንችል ጌታ ይርዳን። ለተጠራንበት ዓላማ መኖር እንድንችል ጌታ ሁላችንንም ይርዳን። አሜን።